بسم الله بيه كتاب اللي جمر توحيد بميلو دفان بحبش نققر بطواتم بماتام جيتان لا مزقنا. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. يتكبراتشوه واندموشينا أهتوشي زاريم سلا عقيدة سلا حبشا علماءوش عقيدة بأن قرقروك قلتوا لن مشايخوشوست يتللقوشون مشايخوش عقيدة بمزقب الشيخ محمد أول حمزة تذكشناتشو إنهم إن شاء الله يبالفو درسات اللي عند تقاكسنا وكنقول قرواتشا وسدا عند قلتنا زاري مدقمو إن شاء الله كتا ونكفل بقارة أن ملكة لن أسكي شيخ محمد أول حمزة سلا الله تعالى صفاتوش بتكيتو من إلى اللوميلون بقارة نسمع تفاتا لمقريم زلالا منورنا فتارنا سفران نامزا يا ماتاتنا تهولون فيت مهوان بوالا مقرات خالقنا لمامسال بزات بصفات الله سبحانه وتعالى على منور يالك الدمو مهونون متاتات يالك الدمو اندزيون دقمو تفات يما يغنيو الله سبحانه وتعالى فتاريم يما يشاء بوتام يما يشاء إلى اللو شيخ محمد أول حمزة يعني الله سبحانه وتعالى كبوتا فلا غير اللم كاكتاجة فلا غير اللم عندهم كاس غنيم فلا غير اللم هنا يحبش علماء بجملة يمينا قروس نقرنا هلوم ميروس نقرنا يا شيخ محمد ثاني حبيبا يا قرآن تفسير كأنت علماء شغال هنا يا زجاجوتا زيالي سن ملكتهم مجنيا بوتا يما يفلقوا إلى اللو وهكذا الشيخ محمد أول حمزة عقيدة شو ينزي أكابيروش وعقيدة نونا الله تعالى أفقن ما يفلقم بوتا ما يفلقم تفات ما يقن يوم بلو يقلس اللو الله سبحانه وتعالى اسكي هنم شيخ محمد أول حمزة سلا الله سبحانه وتعالى بامارة دمسنا بترو زي ما يمين أقرون أنك تاتل باتن تنم يا زمان بسقان نقري بوهب مران نم يا سايف تاري ذات الناس فتون ناس ما أنا يخلقهم كلام مقدمنا وعدنا ما يخلفهم نعم بيانا ملاكنا ناوليانا يكتام واجب يلبتم ذو الجلال والإكرام يمي سراه الله بطر فضلنا بكتام عدلنا مالك بالبيتنا بمشاتو شتو بچلوتو سري على حرفنا لديمت دائم تناغاري سيتاين على جهات موجود بلا مكان على سبب سري سلطان بلا زمان قديش سلا شيخ محمد أول حمزة سلا عقيدات شو سلا توحيدات شو سلا تنزيهات شو كزين قرات شون من الردو الله سبحانه وتعالى كمخلوقات يتلين لهون النا مخلوقات عندما يمثل كمخلوقات فلاقي من دال هنا صفاتهم ذاتهم مخلوقات عندما يمثل زي لاي አንዲት የተቀሰዋት አንኳር ነገር አለች አንድ ብቻ ሳይሆን ብዙ ነገር ተቀሰዋል መጀመሪያ ላይ አለ حرف አለ ድምጽ دائم ተናጋሪ ብለዋል ከዚያ በኋላ ደግሞ አስከተለው ሲታይ بلا جهات موجود بلا مكان ብለዋል እንግዲህ موجود بلا مكان የሚለው ንግግር يرى بلا جهة
ሲታይ ያለ ጂሃድ ያለ አቅጣጫ የሚለው ዓቂዳ የእነዚህ ሰዎች የመሻይኾቻችን የመንዙማ ባለቤቶች የእውነተኞቹ የሐቀኞቹ ሰዎች ጎዳና እንደሆነ ከዚህም እንረዳለን። አላሁ የጅዚህ ዐና ኸይራ፣ አላህ መልካም ስራን መልካም ጀዛአን ይስጣቸውና ሼክ ሙሐመድ አወል ሐምዛ የመሻይኾቻችንን ዓቂዳ ነው በአማረ መልኩ እንደዚህ በግጥም መልኩ ያቀረቡልን። የመጀመሪያውን ያነሷትን ነጥብ ቆም ብለን እንመልከታት። ምን ሚለውን ነው? አለ ሐርፍ አለ ድምፅ ዳኢም ተናጋሪ ጌታችን ሱብሓነሁ ወተዓላ። ንግግሩ እንደ ሰው ልጆች በፊደልና በድምፅ አይደለም። ንግግሩ አለ ሐርፍ አለ ድምፅ ነው። አለ ሐርፍ ብሎ ማለት ያለ ፊደል ማለት ነው። አለ ሐርፍ በአረብኛ ቋንቋ ፊደል ማለት ነው። እንዲሁም ደግሞ አለ ድምፅ ይላሉ። አላህ ንግግሩ በድምፅ አይደለም። ጌታችን የድምፆች ፈጣሪ ነውና በድምፅ አይገለጽም። የፊደሎች ፈጣሪ ነውና በፊደሎች አይገለጽም። ጌታችን ሱብሓነሁ ወተዓላ በፊደል የሚገለጽ ቢሆን ኖሮ እንደኛ በሆነ ነበር። በድምፅ የሚገለጽ ቢሆን ኖሮ እንደኛ በሆነ ነበር። ጌታችን ግን ሱብሓነሁ እንደኛ አይደለም። ይሄ አንዷ ነጥብ ነች የጠቀሷት። ሁለተኛ አስከተለው የጠቀሷት ሲታይ ያለ ጂሃድ አሉ። ያኒ ሙእሚኖች ጀነት ውስጥ ሆነው አላሁ ተዓላን ሲያዩት የሚያዩት ያለ አቅጣጫ ነው ማለት ነው። ቦታ ላይ ሰፍሮ ሳይሆን አቅጣጫ ላይ ሆኖ ሳይሆን ከፊት ለፊታቸው ከኋላቸው ከቀኝ ከግራቸው ተብሎ ሳይሆን ከላይ ከታቻቸው ተብሎ ሳይሆን ያለ አቅጣጫ ነው አላህን የሚያዩት ሲታይ ያለ ጂሃድ። هذه عقيدتنا وعقيدة مشايخنا وعقيدة أجدادنا وعقيدة علمائنا وعقيدة السلف والخلف ينم أمنت إيهونو يمشايخ وچاچن أمنت إيهونو يسلف وچو أمنت إيهونو يخلف وچو أمنت إيهونو يعلماء وچاچن يأجداد وچاچن أمنت إيهونو لا نحيد عن هذه العقيدة كذه عقيدة انكتش انكتش إلم ከዚህ ዓቂዳ በፍጹም አንርቅም አንወጣም። ይህንን ዓቂዳ ለዱንያ ብለን አንተውም፣ ለመመሳሰል ብለን አንቀይርም፣ ለማንም ለምንም ብለን አንተውም። ሲታይ ያለ ጂሃድ አላህ የሚታየው ያለ ቦታና ያለ አቅጣጫ ነው። ይህንን ያላመኑ ሰዎች አያዩትም አላሁ ተዓላን። ለምንድን ነው የጀነት ሰዎች አይሆኑም? ጀነት ውስጥ ሆነው አላሁ ተዓላን ያለ ቦታ ሆኖ የሚያዩት አላህን ያለ ቦታ ያለ ነው ብለው የሚያምኑ ሰዎች ናቸው። ጂሃውዮችስ አላህን በአቅጣጫ የሚገልጹት አላህን ያላወቁ ናቸው። አላህን ያላወቀ ሰው ደግሞ በፍጹም ሙእሚን ሊሆን ሙስሊም ሊሆን አይችልምና ተውሂዱ የተስተካከለ አይሆንም። ምን አሉ? ሲታይ ያለ ጂሃድ መውጁድ ቢላ መካን፣ ጌታችን የሚታየው ያለ ቦታ ነው ያለ አቅጣጫ ነው፣ ያለው ደግሞ ያለ ቦታ ነው ይሉናል። አሁንም ለተአኪድ ንግግራቸውን ደግመን እንስማ። ሲታይን አለ ጂሃድ መውጁድ ቢላ መካን አለ ሰበብ ዘሪ የሱልጣን ቢላ ዘማን። ምንድን ያሉት? ሲታይ ያለ ጂሃድ መውጁድ ቢላ መካን፣ አላሁ ተዓላ የሚታየው ያለ አቅጣጫ ነው፣ ያለው ደግሞ ያለ ቦታ ነው። መውጁዱን ቢላ መካን ያዕኒ ቦታ አላሁ ተዓላን አይገልጸው ማለት ነው። በቦታ የሚገለጽ ቢሆን ኖሮ ጌታችን ሱብሓነሁ ወተዓላ እንደኛ እንደ መኽሉቃቶቹ ይሆን ነበር። አላሁ ተዓላ ግን በቦታ አይገለጽም፣ ፍጡር ነው በአቅጣጫና በቦታ የሚገለጸው። አማላህ ጌታችን ሱብሓነሁ ወተዓላ ግን በቦታና በአቅጣጫ አይገለጽም፣ ቦታ ላይም አይሰፍርም። በመሻቱ ሽቶ በችሎቱ ሰሪ አለ ሐርፍና አለ ድምፅ ዳኢም ተናጋሪ ሲታይን አለ ጂሃድ መውጁድ ቢላ መካን አለ ሰበብ ሰሪ የሱልጣን ቢላ ዘማን። ሀከዛ የመሻይኾቻችን ዓቂዳ እምነታቸው አላሁ ስብሓነሁ ወተዓላን ከቦታ ከአቅጣጫ ማጥራት እንዲሁም ደግሞ ከፍጡር ጋር ከመመሳሰል ማጥራት እንደሆነ ከዚህ ከሼኽ ሙሐመድ አወል ሐምዛ መንዙማ ምንረዳው ነው።
አላሁ ተዓላ ከፍጹም በፍጹም ከመخلوقات ጋር አይመሳሰልም፣ ከቦታ አይከጅልም። ንግግሩ ያለ حرفና ያለ ድምጽ ነው። እንዲሁም ደግሞ ያለ ጂሃት የሚታይ ጌታ ነው። ጌታችን ሱብሃነሁ ወተዓላ ያለ አቅጣጫና ያለ ቦታም ያለ ጌታ ነው። አላሁ ተዓላ ይህንን እምነት እንድናምን ነው ግዴታ ያደረገብን። በዚህ እምነት ላይ በመሻይኾቻችን አቂዳ ላይ በሚገባ ምን ጸና ሰዎች አላህ ያድርገን። ይሄ ሁሉ ምን ሰማው የሐበሻችን የአገራችን የኢትዮጵያችን መሻይኾች ዑለማዎች አቂዳ ይህ እንደሆነና ከዚህ የተለየ አቂዳ ይዞ የመጣ ሰው የተበላሸ አቂዳ ያለው ሰው ስለሆነ በፍጹም የሐበሻ ዑለማዎችን ሊመስልና እነሱን ተክቶ ሊናገር አይችልም። ሐቅ አንድ ነው ሁለት አይደለምና በሐቅ ጎዳና ላይ እንጽና። አላሁ ሱብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ባተንተን ሚያዘማ በስጋን ነጋሪ በዋሃበ ሞራንን ሚያሳይ ፈጣሪ ዛትና ሲፈቱን ናስማኡን አይኸልቅም ከላሙ መቀድም ነው ዋዕዱንም አይኸልፍም። አንቢያን አምላክን አውሊያን አይቀጣም ዋጅብ የለበትም ዙልጀላል ወልኢክራም የሚሰራው ሁላ በጥሩ ፈድሉ ነው ቢቀጣም አድሉ ነው ማሊክ ባለቤት ነው በመሻቱ ሽቶ በችሎቱ ሰሪ አለ ሐርፍና ለድምጥ ዳኢም ተናጋሪ ሲታይን አለ ጅሃት ማውጁድ ቢላ መካን አለ ሰበብ ሰሪ የሱልጣን ቢላ ዘማን